ፓንት ደርበሽ መጣሽ አይደለ? ይሄ ደዛ የምን ፓንት ነው መደረበው? አንቺ እንደዚህ ዝም በይ። አንተ ዲያው ይሄው አንድ የራሴ ፓንት አንድ ሱሪ እብድ መስላለሁ እንዴ? አረ ያሳቅቃል። ፌት እንዴ ቀጥል እባክህ ወደዛ። ይሄው ምንድን ነው? እዚህ በክዳም ከች ወደዛ። በሃይላንዱ ነው የምፈልገው። ዳይላንዱ ማ ይደፋላ እንዴ? እስቲ ምን ይደፋ ይደፋ። የኛ ፊት የአንተ ዘይት ለምን አልተደፋም? እብድ ነህ እንዴ? ራቅ በይ ራቅ በይ፣ ወደ ጎን እየታየ ይሄው በቃ ከዚህ በላይ ከሄድኩኝ እንትን ይላል። ክተች ይሄው ደግ ቀጥል ቀጥል። ወደ ቅጣት ወደ ቅጣት። አንደኛ ቅጣት ቆይ ልረጋጋ። አንደኛ ቅጣት ትንሽ ትንሽ አየር ውሰድ። ይዝልን አለ አንደኛ ቅጣት አየር ውሰድ። እሺ እያየው ነው። ከታተው ዱቄቱ ይህኛው ሱሪ አሸንፈናል። ችግር የለውም። ሂዳ አትፎክር። ቴንክ ዩ ያዊ ምንድን ነው ከስር ያረከው? ይህ ያው ይሄ ጨርቅ ምን ሆነች ነው? ይሄኛው እንትን እኮ ነው። እሺ ክተተው፣ አውልቃ ክተተው፣ ክተተው፣ ክተተው። ልክ ነህ፣ ክተት ሚከት፣ ክተተው፣ ክተተው። ከፍ አድርገው ነው። ያው ከስር አድርገሃል፣ አይቻልም። እግዚአብሔርን ከስር ጥቁር ፓንት አድርገሃል። አይቻልም፣ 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 አይቻልም። እስኪ አይቻልም፣ አይቻልም። አድርገሃል፣ ደርበሃል። አንተ ሌባ፣ ይህ ሰው መስሏችኋል እናንተ። አይቻልም። አንቺ ከኔ ምሮ ምፈልጊው ዛሬ? አረ የራሱ ጉዳይ አርግ፣ በስነ ስርዓት ክተተው። ውስጥ ቀጥል፣ ሰው አታስደብር። ለአንድ ቅጣት አደርግ። አውልቄ እመጣለሁ። አውልቅ አሳዳቢ ከስር ሌል። በቃ ሴቶቹን እኮ እንዲህ ነው የሚጫወቱባቸው እኮ ዘፋር ሴቶች። አትክል ነው ማን ይሰማል? አልሰማ አትሊስት ጊፍተሮችን ማክበር አለብን። መታመል እሺ ተቀጣ። ሁሌም ደግሞ አትቀጣው። እኔ እኮ ግራ የሚገባኝ ነገር ነው። ችግር የለውም፣ ይኸው እቀጣልሻለሁ። ክፈተው። ደፋር አንቺ ክፈቱ። ምንድን ነው ፈልዩ? ክፈትና ክፈታ። ታዲያ ምንድን ነው እንዴ? ስሚ ቅጣቱ በጣም ሌላው ከባድ ነው። ያዊ ክተተው። ከፍ ክተተው። ክተተው ላልኩ መሬት ላይ አፍስሰው አላልኩ ምን እናቴ ትሙት። ድንግል ማርያም አትቀጭ ከፈለ እመብርሃን እንዳለ አባቴ ሙት ብዬ እመብርሃን ዝቅ አርጎ ነው የመጣው። እውነታችሁን ነው። ዝቅ አርጎ እንዳትቀይር፣ ሱሪ እንዳትቀይር። ና ና፣ ቁጭ በል ቁጭ በል ቁጭ በል። ከእነሱ ቅጣት እንደዚህ ተጀመረ አይደለ? ይስማማል። እንዲህ በቂጥ ወጣ። የት አባክ አንተ ፊት ሳር ቁጭ በል ቁጭ በሚያዱ ቤት እና ሾካ ትርቲብ ትደራለ አፍካረ ትርቲብ ከሰላህ ትረረክ ትረረክ ላፍራህ ላፍራህ ደ ካቸርን ማሻአላ ተባረክ። እቺ ባታውላ አቦ አንድ ስልፋ ለቦ ማነ አንድ ስልፋ ውላሎ ላሎ አንድ ስልፍ ንውሎ አቦ ቃሊ ኢላይ ሓካ ግብሪ አቤ ደፊቆቱ አቤ ያበሪ